የታላቁ ወዳሴ ኤሌክትሪክ ኃይል ማመንጫ ግድብ እንገኛለን። ባለፉት 13 ዓመታት የኢትዮጵያውያንን ተሳትፎ እንዲሁም ድጋፍ ያልተለየው የህዳሴ ኤሌክትሪክ ኃይል ማመንጫ ግድብ አሁን ላይ 90% ተጠናቋል። ከዚህ ውጪ 99% የሚሆነው የሲቪል ስራው ደግሞ የተጠናቀቀ ሲሆን አጠቃላይ የግድቡ የስራ እንቅስቃሴ እንዲሁም ገጽታ ምን ይመስላል የሚለውን እየተዘዋወረን የምንመለከት ይሆናል። ተከታተሉ። የግድብ የዜጎች ተሳትፎ እንዲሁም ደግሞ የግድቡ ሰራተኞች ሁሉም ሰራተኞች ማለት በሚችል መልኩ ለግድቡ ስኬት ትልቅ አስተዋጽኦ ያበረከቱበት ነው። በ2005 ደግሞ የአባይ ወንዝ አቅጣጫ የተቀየረበት ይህም ታሪካዊ ክስተት ነበር ማለት ይቻላል። እንዳጠቃላይ ግን የግድቡ ስራ ሙሉ ለሙሉ ሲጠናቀቅ በ13 ተርባይኖች 5150 የሚሆን የኤሌክትሪክ ኃይል ማመንጨት ይጀምራል። ግድቡ አሁን ላይ ከሞላ ጎደል አልቋል ማለት ይቻላል። ነገር ግን ቀሪ ጥቃቅን ስራዎች አሉ። እነሱን እየተዘዋወርን የምንመለከት ይሆናል ማለት ነው። አሁን የምንገኘው የግድቡ ማዕከላዊ ክፍል ላይ ነው። የግድቡ አጠቃላይ ስፋት 1.8 ኪሎ ሜትር ይሆናል። የግድቡ ከባህር ጠለል በላይ ደግሞ 645 ሜትር ይሆናል ማለት ነው። 645 የግራና የቀኙ የግድቡ ክፍል አሁን ላይ ሙሉ ለሙሉ ተጠናቋል። ነገር ግን አሁን የማዕከላዊ ክፍል 633 ሜትር የኮንክሪት ሙሌት ተካሂዷል። ነገር ግን 645 ለመድረስ ጥቂት የኮንክሪት ሙሌቶች ብቻ ነው የሚቀሩት። ይህ የማዕከላዊ ክፍል 645 ሜትር ከደረሰ በኋላ ግን ሙሉ ለሙሉ ስራው ይጠናቀቃል። በዚህ በሴንትራል ዳሙ ወይንም የግድቡ ማዕከላዊ ክፍል ላይ ስራዎች ተጠናክረው ቀጥለዋል። ሌሎች ቦታዎች ላይ ያሉ ስራዎችን ደግሞ እየተዘዋወርን የምንመለከት ይሆናል። ተመልካቾቻችን የታላቁ ህዳሴ ግድብ የተለያዩ ስፍራዎችን አሁን ማስቀኝታችንን ቀጥለናል። አሁን ደግሞ የምንገኘው የግድቡ መልክ የቀየረ ነገር ግን ብዙም ሲወራለት ማሰማው የኮርቻ ግድብ ወይንም ሳደል ዳም የሚባለው ስፍራ ላይ ነው። ይህ የኮርቻ ግድብ ወይንም ሳደል ዳም 5.2 ኪሎ ሜትር ርዝመት ሲኖረው ከመሬት ደግሞ አሁን እስካለንበት ያለው 50 ሜትር የኮንክሪት በድንጋይ እንዲሁም ደግሞ በኮንክሪት የተሸፈነ ነው። ይህ እንግዲህ የግድቡን በአጠቃላይ የሚይዘውን ለኃይል ማመንጨት የሚይዘውን ውሃ አክፎ የሚይዝ እንዲሁም ደግሞ እንዳይሰርግም ወሌላ ቦታ እንዳይሄድም የሚከላከል ዋነኛ የግድቡ ክፍል ነው ማለት ይቻላል። ግድቡ መልክንም የቀየረ ነው። የህዳሴ ግድብ 5150 ሜጋዋትን ሲጠናቀቅ እንደሚያመነጭ ይታወቃል። ነገር ግን የኮርቻ ግድብ ባይኖር ኖሮ እስከ 1000 ሜጋዋት ብቻ ነበር የሚያመነጨው። ሌላው ደግሞ የህዳሴ ግድብ እንግዲህ የግራና የቀኝ እንዲሁም የመሃሉ ክፍል 645 ሜትር ርዝመት አለው። ነገር ግን ይህ ባይሆን ኖሮ እስከ 90 ሜትር ብቻ ነበር የሚሆነው። ስለዚህ ይህ የኮርቻ ግድብ ጥቅሙ በጣም ሰፊ ነው። እንዲሁም ደግሞ የታላቁ ህዳሴ ግድብም ዋነኛ ክፍል ነው ማለት ይቻላል። ስለዚህ ሌሎች የግድቡ ቦታዎችም እየተዘዋወረን አሁንም መመልከታችንን እንቀጥል ይሆናል። ተመልካቾቻችን አሁን ደግሞ የምንገኘው ፓወር ሃውስ ወይንም ደግሞ የሁለቱ ተርባይኖች ኃይል የሚሰጡት ማለት ነው የሚገኙበት ክፍል ውስጥ ነው። ከታች ደግሞ ወርደን እነዚህ ሁለት ተርባይኖች ምን ያህል የኤሌክትሪክ ኃይልን ያመነጫሉ እንዲሁም ደግሞ የተርባይን ክፍሉ ምን ይመስላል የሚለውን የምናስቃኛችሁ ይሆናል ማለት ነው። እንግዲህ ይሄ ከጎኔ ወይንም ደግሞ በስተግራዬ የምትመለከቱት 276 ሜጋዋት ናውን በአሁኑ ሰዓት እያመነጨ ይገኛል። ዩኒት 9 የሚባለው ተርባይን ነው። እዚህ ጋር ደግሞ የፓወር ሃውስ ወይንም ደግሞ የኃይል ማስተላለፊያው ኃይል የሚያመነጨው ክፍል ይሄኛው ነው። ወደዛ ደግሞ ስትሄዱ በተመሳሳይ ዩኒት 10 የሚባለው ተርባይን እያመነጨ ይገኛል። እንግዲህ የታላቁ ህዳሴ ግድብ በጣም ብዙ ክፍሎች አሉት። ለዛሬ ግን እነዚህ ሶስቱን ዋና ዋና የሚባሉ ክፍሎችን አስቃኝተናቸዋል። ከኔ ጋር የነበረን ቆይታ ይህን ይመስላል። ታላቁ ህዳሴ ግድብ የማጠቃለያ ምዕራፉ ላይ ነው የሚገኘው። አሁንም ታዲያ ህዝባዊ ድጋፍ እንዲሁም ደግሞ መዋጮዎች ይቀጥሉ የሚለው መልእክታችን ነው። ይህን ይመስላል።